ረቂቅ አሸር ደራሲ ሲሳይ ንጉሱ ተራኪ የሰይ ነሽ ልጅ ረቂቅ አሸር በሰገነት ሚዲያ ብቻ ጻፉ 1995 ዓመተ ምህረት በአርቲስቲክ ማተሚያ ድርጅት አዲስ አበባ ታተመ። ረቂቅ አሸራ ውድ የሰገነት ሚዲያ ቤተሰቦች አዲስ ስራ ይዘንላችሁ መጥተናል። ረቂቅ አሸራ የተሰኘውን የሲሳይ ንጉሱን መጽሐፍ እንደምትወዱት ባለሙሉ ተስፋ ነን። ከመጀመሪያ እስከ መጨረሻ ከኛ ጋር እንድትሆኑ በአክብሮትም እንጋብዛችኋለን። ደራሲ ሲሳይ ንጉሱ ኢትዮጵያውያን የሥነ ጽሑፍ ታሪክ ውስጥ ግንባር ቀደም ከሆኑ ጸሐፍት መካከል አንዱ ነው። ደራሲ ሲሳይ ንጉሱ ከዚህ ቀደም ጉዞ፣ ሰመመን፣ ግርዶሽ፣ ትንሣኤና የቅናት ዛር የተሰኙ አገርኛ የሆኑ መጻሕፍትን ጽፎ ለአንባቢያን አድርሷል። እኛም ከነዛ መካከል ሰመመንና ግርዶሽን ለእናንተ ማድረሳችን ይታወሳል። እነሆ ዛሬ ደግሞ ረቂቅ አሸራን መርጠንላችኋል። እንድትከታተሉን በአክብሮት እየጋበዝናችሁ እያንዳንዱን ቪዲዮ ላይክ ማድረጉን አትርሱ። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ከእኛ ጋር ስለምትሆኑ፣ አብራችሁን ስለምትዘልቁ፣ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። አብራችሁን ሁኑ። ክፍል 15 የመጨረሻ ክፍል። ኮሎኔልና ሚስታቸው በትካዜ ሳሎናቸው ውስጥ ተቀምጠው የአራት አበዳሪውን መምጫ ሰዓት ይጠባበቃሉ። ሁለቱም ጤና አጥተዋል። በዚያ ላይ ደግሞ እርስ በርስ በመተዛዘም ፋንታ አንዳቸው ሌላቸውን ይወነጃጅላሉ፣ ይረብሻሉ፣ ይነጫነጫሉ። ውጭ አገር ለሚገኙ ልጆቻቸው ደውለው የሜርኩሪውን ጉዳይ ሳይጠቅሱ ሌባ እንደዘረፋቸው አድርገው ቢነግሯቸውም እዳቸውን የሚሸፍን ገንዘብ ሊልኩላቸው አልቻሉም። 200 ሺህ ብር ባንድ የመላክ ለነሱም ቢሆን ቀላል አልነበረም። ጉድ ነው እንጂ ይሄ ምን ይባላል? መጦሪያ መቀበሪያ ቅርሳችንን ሁሉ አስረክበን ባዶ እጅ ማጨብጨብ፣ ወና ቤት ታቅፈን ቁጭ ማለት እያሉ ወይዘሮ ወርቄ በደከመ ስሜት አጉረመረሙ። ወና ቤቱም ከእንግዲህ የኛ አይደለም፣ የአራጣ አበዳሪው ንብረት ነው። ምነው ሞተን ባረፍ ነው አሉ ኮሎኔልም ክፉኛ ተክዘው። አራጣ አበዳሪው የውልቀኑን ጠብቆ ለእነሱም ሆነ ለጣፋጭ ማስጠንቀቂያ ሰጥቷቸዋል። ገንዘብ እስካልተመለሰለት ድረስ ንብረታቸው ላይ ለመቆም የሚራራ ሰው ያለመሆኑን በተለያየ መንገድ ገልጾላቸዋል። ቤታቸውን ለመቀማት ያኮበከበ ይመስላል። የዛሬውም ቀጠሮ ትንሽ ቀን እንዲያራዝምላቸው የመጨረሻ ልመና ለማድረግ የተያዘ ነው። ጣፋጭም ትመጣለች። እንዳማሩ መሞት አይገኝ። አቤት ቅሌት! ይሄ ሁሉ የግፍ ውጤት ነው። ግፍ ነው እንዲህ የሚያደርገን አሉ ወይዘሮ ወርቄ በደከመ መንፈስ ባላቸውን የጎሪ ጥያቄ። የምን ግፍ ነው የምታወሪው? እነዚያ የሜርኩሪውን መቀበሪያ ጉድጓድ ከቀፈሩ በኋላ የተገደሉት ሁለት ወታደሮች ግፍ? አፍሽን ያዥ አንቺ ሴትዮ፣ ለአንቺ ሚስጥር መናገር ተርፎ ያው ነው። ኤዲያ ከዚህ በላይ ምን ይመጣብናል? እንዲሁም ይህን ማት ያመጣብን የአንቺ ቅዠት ነው። ገና ገንዘቡ ሳይገኝ ኢየሩሳሌምን እሳለማለሁ፣ አሜሪካንን እጎበኛለሁ፣ ፎቅ እሰራለሁ ስትይ የወርቅ ዣንጥላ ስትይ፣ ታዲያ ምኞቴን ብገልጽ ጥፋቴ ምንድን ነው? አትሸፋፍ ነው ባክህ። እንዲህ ጉድ ያደረገን ግፍ ነው። በቃሽ ተኝ፣ በቃሽ በቃሽ። ንትረካቸውን ያቆሙት ጣፋጭና አታላይ የሳሎኑን በር አንኳኩተው ሲገቡ ነው። እነሱም ስሜታቸው ደክመዋል። ገጽታቸው ላይ ተስፋ መቁረጥ ይነበባል። በተለይ ጣፋጭ ራሷን የጣለች ትመስላለች። አለባበሷም ሆነ ጸጉር አበጣጠሯ እንደ ነገሩ ነው። በጎ አደራችሁ ተባብሎ ህመምተኛ የመጠየቂያ ቅጽበት ድምፅና ሁኔታ ሰላምታ ተለዋውጠው ተቀምጡ። እውነት አራጣ አበዳሪው ጨክኖ ቤታችንን ሊወስድብን ነው? እልሽ ጠፈጭ ማመን አቅቷት ነገሩ ሁሉ ህልም ህልም እየመሰላት፣ አትበሳጭ በቃ ጣፊ፣
የአንድ ወር ጊዜ እንኳን እንዲጨምርልን እንለምናለን። ከዚያ በኋላስ? እስከዚያ እግዚአብሔር ያውቃል። ሆይ በለጣፋጭ የብደስ ሳቅሳቅች በሚለቀስበት ሰዓት አንቺ ትስቂያለሽ። እሉ ወይዘሮ ወርቄ የገለመጧት ወደዋ የስቆ ሲባል አልሰማም እንዴ? ስቄ ይውጣልኝ እንጂ። ለተፈጠረው ችግር አንዱ ሌላውን ጥፋተኛ ማድረጉ ሳይቋረጥ ትንሽ ቆዩ። ለተወሰኑ ደቂቃዎች እርስ በርሳቸው ከተነካከሱ በኋላ ጥቁር አርፈው ተቀመጡ። ቤቱን የያዘን ድባብ ወጣው። የውጭ በር የመከፈት ድምፅ እስኪሰማ ድረስ ሁሉም ጸጥ ረጭ አለ። አራጣ በዳሪው መጣ መሰለኝ አሉ ኮሎኔል ከተቀመጡበት ተነስተው በፈረንሳዩ መስኮት በኩል ወደ ውጭ እየተመለከቱ። የመኪናው በር ግን አልተከፈተም። በትንሿ የእግረኛ በር በኩል የገባው አራጣ በዳሪው ሳይሆን ችስቶፈልቀ ነበር። በስጦታ ወረቀት የተጠቀለለ ትልቅ ካርቶን መሳይ ነገር በእጁ ይዟል። ገጽታው ላይ የደስታ ስሜት ይነበባል። እየተጣደፈ ወደ ሳሎን ሲገባ በዝምታና ትካዜ ተውጦ የቆየው ቤቱ እንደገና ተነቃቃ። ማንደናው እሱ አሉ ኮሎኔል በጥርጣሬና ፍርሃት አይነት እጅጁን እያዩት። ስጦታ ነዋ እልች ሰው ቀውን ጠረጴዛው ላይ ያስቀምጣ። ሁለት ወንዶች ነው ያመጡላችሁ። መታመማችሁን አውቀው ሊጠይቋችሁ የመጡ ዘመዶቻችሁ ሳይሆኑ አይቀሩም። ወይም ደግሞ አሜሪካን ሀገር ያሉት ልጆቻችሁ ጓደኞች ሊሆኑ ይችላሉ። ባለባበሳቸው ዘንጧል። መኪናቸውም ቆንጆ ናት። ሁለቱም የሚያማምሩ ወጣቶች ናቸው። ታዲያ አንተ የት አገኘሃቸው? አሉት ወይዘሮ ወርቄ ለወሬው ቸኩለው እያቋረጡት። እዚያ የውጭ በር አካባቢ ሲያንዣብብ ነዋ። ሰሞኑን ፖሊሶች ሊመጡ እንደሚችሉ በመገመት ቀድሜ እጄን ለመስጠት ተዘጋጅቼ እየጠበቅኳቸው ነበር። አሁንም እነዚህ ሁለት ሰዎች እናንተን ለመውሰድ የመጡ ፖሊሶች ወይም ነጭ ለባሾች መስሎኝ ወደ መኪናቸው ስጠጋ ነገሩ ሁሉ ፋሲካ ሆኖ አገኘሁት። ይህንን ስጦታ ይዤላቸው እንደገባ አዘዙኝ። ለእነሱ ይነገራቸው እንጂ በልቡ የፋንትሽ አጭር የትንቢት እየገረመው ነበር። በዛሬው ቀን ከቤቱ እንዳይወጣ ወይንም ከመንደሩ እንዳይርቅ ያስጠነቀቀችው እሷ ናት። በደፈነው ጥሩ ነገር ያጋጥማል ነበር ያለችው። ቃሏን አምኖ ውጭ ውጩን ሲያይና በቤቱ ዙሪያ ሲያንዣብብ ቆየ። እና አሁን ስጦታ ካመጡት ሰዎች ጋር ትንቢቷን አያይዞ ያቺ ማዘር የሚሏት ወላቃ አሮጊት በቡና ስኒ ጠንቁላላት መሆን አለበት አለ በልቡ። አንተን እንዴት አምነው ሰጡህ? በማለት ወይዘሮ ወርቄ እንደገና ጠየቁት። ዘበኛው በሩን ከፍቶልኝ ወደ ውስጥ እስክገባ ድረስ መኪናቸው ውስጥ ቁጭ ብለው አይተውኛል። ከዚያ በኋላ ነው መኪናቸውን አዝረው የሄዱት። ወዳጆቻችን ከሆኑ ታዲያ ከበር ላይ ለምን ተመለሱ? ግን ሌላ ቃ ይዘው ሊመጡ መሰለኝ። በግምት ይሄኛው ድፎ ኬክ ነው። ተመልሶ የሄዱት ደግሞ በግ ሊያመጡ መሆን አለበት። የመጡትን ሰዎች ማንነት ሳታውቅ እንዲያዝመ ብለቃ ትቀበላቸዋለህ አሉ ኮሎኔል ቆጣ በማለት። ሁኔታቸው ያስታውቃል። ወጣት ነጋዴው ሳይሆኑ አይቀሩም። ትልቅ በግ ይዘው መምጣት የሚችሉ አይነት ናቸው። አፈር ብላ ሆዳም። ምነው ኮሎኔል ምን አጠፋው? ለምን ይሰድቡኛል? መዘረፋችሁን የሰሙ ወዳጆቻችሁ ስጦታ ይዘው ሊያጽናናችሁ የመጡ መስሎኝ ተቀበልኳቸው። አሁን የነውር ነው። ደግሞም እኮ እኔም ባያገኙኝ ለዘበኛው ሰጥተው መመለሳቸው አይቀርም ነበር። ኮሎኔል ጥርጣሬ የጎላ ስለመጣ አይኖቻቸውን ጎልጉለው ፈለቀ ላይ ያፈጠጡበት። አንተ ምን አንቀዠቀዠ? እስቲ የውጭ በር ላይ ስጦታ ውርውሮ የሚሄድ ወዳጅ የለኝም። ለተንኮል የመጡ ሰዎች መሆን አለባቸው። ግምን ሊሆን ይችላል እለተ ላይ ወደ ቀውባት ኩሮት እየተመለከተ የዚህን መልስ ለማግኘት ብዙ ከመጨነቃቸው በፊት የአታላይ ሞባይል ቴሌፎን የጥሪ ድምጿን አሰማች። ከኪሱ አውጥቶ የደዋዩን ቁጥር በመስታወቱ ውስጥ ተመለከተ። የደላላው ኮልቴ ጥሪ መሆኑን ሲያረጋግጥ በፍጥነት የመክፈቻውን ቁልፍ ተጭኖ ዋሉ ኮልቴ አለ። ታዲያ ሳታ ላይ እቀው ደረሳችሁ? እኔ ነኝ የላኩላችሁ፣ ክፈቱት። ምንድን ነው እቀው? ሜርኩሪው ነዋ። በአቋራጭ ወጥቶ ተገኘኮ። እኔ እናንተን አይደለውም፣ አልከዳችሁም። ደና ቦታ ደብቁትና ገዢ ሲገኝ እንሸጠዋለን። አተላይ በድንጋጤ ድምፁን ውጦ ቀረ። ጥያቄ መሰንዘርም ሆነ ማጣራት አልቻለም። እንዴት ሊሆን ይችላል? አራጣ በዳሪውን ለመለመን በሚጠብቁበት ሰዓት ሜርኩሪው እንዴት በአቋራጭ ሊመጣ ይችላል? ያውም እንደ ቀላል ዕቃ በር ላይ እንዴት ይጣላል? እኔ ማመን አልችልም አሉ ትንሽ ቆይቶ ከድንጋጤው ሲባንን። ከፍታችሁ ስታዩት ታምኑኛላችሁ እንግዲህ። በስጦታ ወረቀት የጠቀለልኩት ሆን ብዬ ሌላ ነገር ለማስመሰል ነው። ቻው፣ በኋላ እንገናኛለን ብሎ ኮልቴ ስልኩን ዘጋበት። መልእክቱን ለመስማት ሁሉም አሰፍስፈው የአታላይን አይን አይን እየተመለከቱ ነበር። በስጦታ ወረቀት ተጠቅልሎ የመጣው ነገር
ميركوريو مونون سينغراتشو جوروتشو نمامن ألتشوم دنقات إيه فرات سقات ترطارينا قوكوت وستاتشو نمسهاتشو يعني علامنم هلا فلك أبا قوكوت جامعين سيچرسي نوركوتنا بچل ما يتنكراتت قبت ميركوري اندي بترارات صحيح بيتاچن ستتبلو سيمتا مامن يكتنجل ايه دلالا لنيا سباي مسلنجم بمهالا عند تنكولي نورال وينم بجي كفنجل ياسي زنفلقو يوانال يلو كولن يلي ترطاريات جونجلسو لامونوس ميركوريو تكبر بطنقر قواد انديس لياغنيو چالو يميگر موكسونو هلا تلين بترطاري يوننجي فرطو مونة ترطرو اقاون لي توتال چالو ونت ميركوريو كون بيامل تنس سنامن التابنك الدمس يميل قوغوت يازاتشو تلين راسو ودكو تندردرو يابتو يفندا من مرچه اللنم انك فتو بك ايالي يمتك لي اوراقاتونو بدفرس يكفتو بپلاستيك يتتقلل يبرساتنا گنية پلاستيكونم قصبلو واللاققو ساتنو تشوال ولنيل زرفن هايناتشو نمامن اقاتاتشو دستايلو تدنقاتي من لاسو انتاتشو نانداش نگرو رقاتشو يه نگر راسو نو استشاشاقوم لكنديان نيونو اسرامت بفيت ميركوريون يكبرن بات يكوركورو ساتن راسو نو يالو جو ولوم كتكمت بتنسو بقوقو تتلين كببوت اينو تشاتشو قولي افتتا ويزر هوركي شغول لما اللاككي ميرادا بيلوها بفتن تاكررو هتلاي ساتنون لما كفا ستا قلقن تفاج تسفن تراجو توانا كلتاتشو ويزر هوركي مبدا منفسا برواتشو كلهم ساسقو تيفرو كساتنو ارهاك راكالو منونا اتوال من ياسطو اتوال هلو كولنيل بكوطة يكربن ينقر كففن الاش تفاج يتربة تبتج منو طافي من ايش ازي ساتنو استفانجيج امرو لكو اللي نسبيون لكو سي كفت بيفان الداس ولاتشنم ازيكو مالك اتشنو يونو اتوانو من يتاوكال تلاتاتشن بزونو بمالت ويزر ورقم ماكسوات يدا بوانب بيهون انقوان ساتنو سلا تكفتو بيفان الدام يمين نقلو كروچال ايه ساتن كن برغطنينت يميركوريو نو ني دمو يفروت يميركوريو فساشون فنطاري يهونه نغر عين يطفال سيبال مسمات ياون تزبلغ نو مزلازي انكون اتسغا يهنياو ميركوريو ني اوقوالو باطنقاقي تاشغا نو بمالت كولنيل مسكرنتاچون سطو تشستو فلق متاغس علاسجالو اني ميركوريو سمنيو نور يالو من عينت اندون انكون ايچو لموت بقا فنجم كوني يقرسنينا لكلاغل بلو ساتنون بدفرت سيكفتو ليلوچو ودوالاچو وافغفغو ساتنو است يتگنيو نغر صوف يسفربت ورقت مونون سيملكتو گين يولوم سميت كومششاله چستو فلق ورقتون گلتو لولوم انديسماچو مانبب جمدا يي صوف يمچرشو ميركوري يمتاگنيوبتن بوتا يتقماچوال اهو هوي گنا ليلا بوتا ليلكون نو اندي እስካሁን የተንገላታ ነው መቻነሰን አሉ ወይዘሮ ወርቄ በጣልቃ እስከዚህ መባይ ባክሽ አሎቾ ኮሎኔል ንዴትና ጉጉት በተደበላለቀበት ድምጽ ፈልቀ ማንበቡን ቀጠለ በጣም ውድ ዋጋ የሚያወጣው የመጨረሻው ሜርኩሪ የሚገኘው እዚህ ከተማ ውስጥ አይደለም ራቅ ብሎ ወደ ገጠር መሄድ ያስፈልጋል ራቅ ብላችሁ ስትሄዱ ገና የሰው ልጅ አልነካቸው ድንግል መሬቶች ታገኛላችሁ ስታርሷቸው ሜርኩሪውን ይሰጧችኋል ውጡ ከከተማ ወደ ተራራ ሄዱ ወደ ጫካው ሄዱ ወደ ድንግል መሬቶች ሄዱና ቆፍሩ ያኔ ተመኛችሁትን ገንዘብ ያለ ስጋት ታገኛላችሁ እንጀራውም ይጣፍጣችኋል ተላከ ከሊና ታደሰ ይሄን ያህል የምንዳክርበት አቅመን ጉልበትም የለንም ይበቃናል አሉ ወይዘሮ ወርቄ በንዴት ድምጽ መልክቱ ሳይገባቸው ቀርቶ ሳይሆን መፈትታቸው ኮሎኔል በቆሙበት ደንዝዘው ቀሩ ምንም መተንፈስ አልቻሉም አምሯቸው ውስጥ ግን ብዙ ጥያቄ ብዥ ብዥ ያለ ያልፋል ለሜርኩሪው መውጣት እርግጠኛ ሆኑ ሚያጆው ይራሱ ነው ግን እንዴት ሊያገኙት ቻሉ ፎኑ ወደዚህ መላካቸውስ ምን ይባላል በመጨረሻው ሰዓት የከዳቸው የጥበቃ ኃላፊ ከተነፍሰ ገድና ከሊና ጋር ተመሳጥሮ ያፈገፈገው ይህንን ምስጢር አስቀድሞ አውቆ ይሆን እንዴ በቃ ከእንግዲህ ስለሜርኩሪው ማሰባ ከተመ ማለት በልችስቱ ተስፋ በቆረጠ ድምጽ ይውታችን ራሱ አደጋ ላይ ወድቋል ማለት ነው እንጂ
በዚህ አይነት ፖሊሶች በቂ ማስረጃ እየሰበሰቡብን ነው። ሁሉንም ነገር አውቀውታል ማለት ነው። እስካሁንም ያልያዙን ሲያዘናጉን ነው። ቀለበታቸው ውስጥ ገብተናል። በቃ ይህንም ባዶ ሳጥን ወርውረውልን የሄዱት ነጭ ለባሾች መሆናቸውን። በጣም ቀልዱብን። ይህኔ ዙራችንንም ተከበን ይሆናል። ታዲያ ምን ይሻላል? የሚበጀን ምንድን ነው? አል ወይዘር ወርቄ በጭንቀት ከወዲያ ወዲህ እየተቁነጠነጡ እጅ መስጠት ወይንም ራስን ማጥፋት፣ ያ ብቻ ነው መፍትሄው። ወይኔ ፈለቀ፣ እኔ እኮ አስቀድሜ ከአካባቢው ለመሰወር ሞክሬ ነበር። በተደበቅኩበት ቦታ እንቅልፍ አጣሁ። እንዲያውም መሰወሩ ወንጀል ማክበር ሊሆን ይችላል። በቁሜ ባንኛ ከመሞት እጅ መስጠት ይሻላል ብዬ ነው የተመለስኩት። አሁንም ለእኔ የሚታየኝ እጅ መስጠት ብቻ ነው። እነሱ የሚያደርጉንን ያደርጉን። ወይዘሮ ወርቄ ደረት እንደ ማስመታት አስልቃሽ መሃል ገብተው አረ መላፈጠሩ እያሉ ሲጮሁ ጣፋጭ እንደገና የእብድ ሳቋን አመጣቸው። ገንዘቤን ከማጣቴ ደግሞ እስር ቤት መማቄ ነው የሚያሳዝነኝ። ልምዱ ያለህ አንተ ነህ፣ እባክህን ንገረን። ፖሊሶች እንዴት ያደርጉን ይሆን? አሁን የእኔ ሰውነት የእነሱን ዱላ የሚችል ይመስላል ያለችና ወደ ችስተው እየተመለከተች ስጠየቀችው፣ እኔ እስካሁን የተያዝኩት በትናንሽ ሌብነት ነው። በዚህ ከባድ ጉዳይ የሚደርስብንን ቅጣት መገመት ያስቸግረኛል። አትጠራጠሪ ጣፊ፣ መጀመሪያ ሁላችንም በቴሌቪዥን ነው የሚያቀርቡን። ሰሞኑን ቴሌቪዥኑ፣ ሬዲዮ፣ ጋዜጣ ሁሉ ወሬው ስለኛ ይሆናል። ምቀኞችን በቴሌቪዥን ተጋልጬ ሲያዩኝ ደስ ይላቸዋል። ወይኔ አታለይ፣ ራሴን በራሴ ገላለሁ እንጂ እጄን አልሰጥም። በቴሌቪዥን አልጋለጥም ባሉ ኮሎኔል የደም ስሮቻቸው ተገታጥረው፣ ጣፋጭና አታላይ ደግሞ በደመ ነፍስ መወነጃጀላቸውን ቀጠሉ። ሳያስቡት ተጫጫሁ። አንተ ነህ ጉድ ያደረከኝ። የማላውቀው የሜርኩሪ ምስጢር ውስጥ ጨምረኝ፣ ገንዘቤንም ሕይወቴንም አደጋ ላይ የጣልከው አንተ ነህ። አንቺ ራስሽ እኔንም የገፋፋሽ፣ ገንዘብ የሚሰራ ወንድን የምወደው አልሽ፣ ሚስቱን የሚያንቀባርር ባህር ላይ መኖሪያ ቤት የሚገነባ በሀብት የተሞላ ወንድን የምፈልገው አልሽ፣ እንቅልፍ አጥቼ ሜርኩሪውን እንዳሳድድ ያደረግሽኝ አንቺ ነሽ። አትንጫጩብኝ ባካችሁ አሉ ኮሎኔል ራሳቸውን በጩኸት እኮ መፍትሄው ምንድን ነው? ጠፈጭ የብድስ ቆነ ቁማ ትንሽ ፍዝዝ ብላ ቆየችና መፍትሄው አንድ ነገር ብቻ ነው። ይህ ጨነቀው እርጉዝ ያገባል እንዲሉ ሁሉም በጉጉት ምን እያሉ ጠየቁ። ማበድ አለች ጣፋጭ ተኮሳትራ። እጭ ማበድ ከምን ያድናል? ከሁሉም ነገር ያድናል። አብደን ከጠበቅነው አራጣ በዳሪም ቢመጣ ቤታችንን መሸጥ መለወጥ አይችልም። ፖሊሶችም ወስደው ሊመረምሩ አይችሉም። እብዶት ከሆንን መከሰስም ሆነ መክሰስ አንችልም። ማን ያውቀዋል? አብደዋል ተብሎ ነገር ሁሉ ይረሳልን ይሆናል። ዋናው የሜርኩሪ ጌታ አጥናፍ ሰገድ ራሱ መቼ ተያዘ? ስላበደ ትተውታል። ህሊና ጉያ ስር ተሸሽጎ ይኖራል። ግድ የላችሁም፣ ማበድ ነው የሚሻለን። አንድ ፊልም ውስጥ እንዲህ አይነት ነገር አይታለች። ተዋናዮቹ ሁሉ አብደው ሲተረማመሱ ተመልክታለች። ምናልባትም የአሁኑን ሐሳብ የጫረባት ያ ፊልም ይሆናል። ማበዱ ከጭንቀት ለመገላገልና ራስን ለመርሳት ይጠቅም ይሆናል። ለመተወን ተደፋፈረች። ይህቺ ጥሩ ዘዴ ሳትሆን አትቀርም በማለት ስተው ፈልቅም እንድጋፍ ሰጠ። አዎ ሌላ አማራጭ የለም። ይልቅ የአእምሮ ሐኪም አላበዱም ውሸታቸውን ነው ብሎ እንዳይመልሰን ከወዲሁ በቂ ልምምድ ብናደርግ ነው የሚሻለው። ምን ልምምድ ያስፈልገዋል? አሉ ወይዘሮ ወርቄ ነጠላቸውን ከትከሻቸው ላይ አውልቀው እየወረጎሩና ቀድመው ለማበድ እየሞከሩ። የደረሰብኝ ኪሳራ ራሱ የሚያሳብድ ነው። ጨርቅ አስጥሎ በየጎዳናው እያስለፈለፈ የሚያስኬድ ነው። ጉድ! እሳቸው ሲያጨበጭቡ ጣፋጭ በደመ ነፍስ ተቀበለቻቸው። ደረት እንደ መምታትም ቀጣቸው። ሻሻቸውን ወርውረው ፀጉራቸውን በታተኑት። ድርጊቱን መመልከትም ሌሎችንም ስላሰክራቸው ቀስ በቀስ ከታዛቢነት ወደ ተሳታፊነት ተሸጋገሩ። አብረው እያጨበጨቡ ተጫጫሁ። ጣፋጭም ፀጉሯን አንጨበረረች። አታላይ ጫማውን አውልቆ ወረወረ። ፈለቀ ከወገቡ በላይ ልብሱን አውላልቆ ረቁት ሆነ። ይሄዋ እንግዲህ ማበድ ማለት ይሄው ነው። አራት ጩሁብኝ። እኔ ለራሴ ደም ብዛት አለብኝ፣ ጨዋታ አልወድም። ቀስ ብላችሁ አታብዱም እንዴ? የምን እሽቅድምድም ነው? የምናብድ ከሆነ ሁላችንም እኩል ማበድ አለብን። ተለያይቶ ማበዱ አያዋጣም። ጊዜ የለንም፣ ቶሎ ቶሎ ማበድ አለብን። ይልቅ እርሶን በፍጥነት ሱሪውን ያውልቁና ወርውረው ሸሚዞውን ይቅደዱ። ሱሪ የነሳ አላወልቅም። ምን ነው ሙታንት አላደረጉም እንዴ?
ባደርግም ባላደርግም ሶሪየን አላወርቅም። እንደውም መብዳቱ ይቀርብኝ ራሴ መግደልን የምሻለኝ። ወይዘሮ ወርቄ እንደ ልጅ አገረድ እየተሽከረከሩና ወገባቸውን ይዘው እየተወረገረጉ ተጠቋቸው። እባክህ ማናብዶ ማን ይቀራል በግድ ታብዳለህ። ከጣፋጭ ጋር ግራና ቀኝ ክንዶቻቸውን ይዘው እየጎተቱ ጫማና ሱሪያቸውን ያስወልቋቸዋል። እንግዲያው ኮቴንም አውልቆልኝ ሸሚዝንም አውልቆልኝ ራቁት ያለሁን። የለም የለም የሚያምርብህ እንደዚህ ነው። ጀማሪ ብድ ነው የምትመስለው። በአንቺም ቀሚስሽን አውልቄ ይኸው አውልቋለሁ። ምን ይመጣብኛል? ቢሻኝ ኢየሩሳሌም ሄዳለሁ፣ ቢሻኝ እንደ ፓይለቱ ሚስት አሜሪካን መለሳለሁ። ማን ይከለክለኛል? ብለው በውስጥ ልብስ ብቻ ቀሩ። ይምጦ እንዲያውም ምን የመራወታለሁ። ባህሩን በዋና አቋርጠን እንጓዛለን፣ አብረን እንሄዳለን። ለመሆኑ ዋና ይችላሉ እትዬ ወርቄ? አያቅተኝም፣ እሞክረዋለሁ። ኧረ ውሸቷን ነው። ባህር አጠገብ ደርሳ ማታውቅ፣ ውሃ ውስጥ ሰምጣ ትቀርብኛለች፣ ሰበብ ትሆንብሻለች። ይሄ የምቀኝነት ወሬ ነው። እኔ እንዳልሄድ ለማድረግ ነው፣ እኔን እዚሁ ለማስቀረት ነው። ዋና ባይችልም ግድ የለም፣ እኔ እርሶን በጀርባ ያዝዬ እየዋኘሁ ባህር ማሻገር አያቅተኝም እያለች ጣፋጭ ስትቅርባቸው፣ አተለይ ትክለክለ ይቅርብሽ ጣፊ፣ ባህር ማቋረጥ ሂልተንን ወይም ሸራተን ውስጥ ማግኘት እንዳይመስልሽ። ዝም በል፣ ያንተም የምቀኝነት ወሬ ነው፣ እኔ እንዳልሄድ ለማድረግ ነው። ችስቶ ፈለቀ ድንገት ጣልቃ ገብቶ ጩኸ። እኔንስ ማን ይከለክለኛል? ዲቶ ፈለቀ ተንደላቀቀ ብዬ ራሴን ብጠራ ማን አባቱ አገባው? እያለ የአንድ እግሩን ሱሪ ብቻ እስከ ጉልበቱ ወደ ላይ አጠፈው። የእናንተን የብደት ልምድ አየሁላችሁ፣ በጣም አሪፎች ናችሁ። እስቲ እኔን ደሞ እዩልኝ። አንተ እንደውም የከረመ እብድን የምትመስለው። የአንድ እግር ጫማና ካልሲን አውልቀህ ብትጥል ደግሞ ይበልጥ ያምርብሃል። በደስታ ብሎ እየተባለውን አደረገ። እኔስ ይቅርብኝ፣ ማበዱ ምንም አይጠቅመኝ፣ ጸሎት ማድረግን የሚሻለኝ። እለት ላይ እየፈገፈገ ወዲያው ተንበርክኮ መጸለይ ጀመረ። አቤቱ ፈጣሪ፣ ወደ ሃይማኖቴ ተመልሻለሁ። ጥፋቴን ሁሉ ይቅርበልኝ፣ ከድቼ ቆይቻለሁ። ከእንግዲህ አልኮል መጠጥ አቆማለሁ፣ ከምግብ በፊትም ጸሎትን አደርሳለሁ። ብዙ ሰዎችን በድያለሁና አምላኬ ሆይ ይቅርበልኝ። በስምህም እየተገዝቼ ቃል ገብቼላቸው ያታለልኳቸው፣ ገንዘብ ተበድሬ የካድኳቸው፣ የጉልበታቸውን ዋጋ ያልከፈልኳቸው ንጹህ ሰዎች ብዙ ናቸው። በጉቦ ያማለልኳቸውና ንጽህናቸውን ያረከስኩባቸው፣ ለጥፋት ያነሳሷቸው ኃላፊዎችና ተቆጣጣሪዎች ብዙ ናቸው። አቤቱ ፈጣሪ ይቅርበልኝ፣ ጥፋተኛ ልጅህ ነኝ። ሁሉም ዝም ብለው በትዝብት ያዳምጡት ነበር። ጣፋጭ ወደ አጠገቡ ሄዳ በንቀት አይን ጨረስክ ስትል ጠየቀችው። ኦው ጨርሻለሁ፣ ወደ ሃይማኖት የተመልሻለሁ። እንዴት ብልጥነህ ጃል! ሁላችንንም በኃጢአት ካጨማለክ በኋላ ብቻ እንድትድን ነው ተንበርክከ የምትጸልየው? ይልቅ ተነስ እባክህ፣ ብታብድ ይሻልሃል። ደሞስ ማን አብዶ ማን ይቀራል? ያለችና እንደ ተንበረከከ ወገቡ ላይ ረገጠችው። ተይ እንጂ ጣፊ፣ ተነስ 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 እባክህ። የእውነት አብዳለች ብሎ እርግጫዋን እየተከላከለ ሸሻት። በዚህ አይነት ሲተራመሱ ትንሽ እንደቆዩ የመኪና ጥሩምባ ስለሰሙ ሁሉም በፈረንሳይ መስኮት በኩል ወደ በሩ አፈጠጡ። የውጩ በር ሲከፍት አንዲት ዘመናዊ ሬንጅ ሮቨር ፎርድ ደብሊውዲ መኪና ሶስት ሰዎች ይዛ ወደ ግቢው ፈሰሰች። የቅድሟ መኪና ናት፣ ሰዎቹ እነሱ መሆን አለባቸው እልች ስተው እየተርበተበተ የጸጥታ ሰዎች ናቸው ያስታውቃሉ፣ ሊወስዱን የመጡት። ኮሎኔልም ንዴትና ፍርሃት እያንቀጠቀጣቸው ተናገሩ። በሉ በብደታችን እንቀጥል፣ ወደ ሐኪም ቤት እንጂ ወደ ፖሊስ ጣቢያ እንሄድላቸውም ያሉ ወይዘሮ ወርቄ ከወዲያ ወዲህ መሽከርከራቸውን ቀጠሉ። ወይስ አራቋይ ጣፋጭ መኪናዋን ከተመለከተች ጀምሮ ሰውነቷን አንዳች ነገር ወሯታል። የጥነፍ ስግድ መኪና መሆኗን ቅንጣት ታህል አልተጠራጠረችም። በዘመናዊነቷም ሆነ በቀለሟ ከሌሎች ሬንጅ ሮቨሮች እንደምትለይ ጣፋጭ በደንብ አጥንታታለች። ታርጓን በቃሏ ባትይዝም መኪናዋ ራሷ መሆኗን አረጋግጣለች። እና የጸጥታ ሰዎቹን ይዞ የመጣው አጥናፍ ስግድ መሆኑ ነው ወይንስ መኪናውን ቀምተውት እሱንም አስረውት አሁን ደግሞ ሌሎችን ለመልቀም መምጣታቸው ይሆን? ሶስቱ ሰዎች ከመኪናው ውስጥ ዱብ ዱብ እያሉ ወረዱ። ሁለቱ በእርግጥም ችስተው እንደገለጻቸው ባለባበሳቸው የዘነጡ ወጣቶች ናቸው። ሶስተኛው ሰው ደላላው ኮልቴ መሆኑን ግን ሁሉንም ግራ አጋባቸው።
መኪናዋን የሚሾፍረው እሱ ነበር። አሃ የደላላ ነው እየመረ ያመጣቸው። ሮም የሚያስጠቀው ውስጥ ዋቂ ነው። ወይኔ ዘርፍነ ኮልቴ ከሁለቱ ወጣቶች ጋር የሳሎኑን በር ከፍቶ ሲገባ ቤቱ መተረማመሱን ተመለከተ። ቀዎቹ ተመስቃቅለዋል። ሰዎቹም ጨርቃቸውን ጥለው ጸጉራቸውን አንጨበርቋል። መጀመሪያ ደነገጠ፣ ወዲያው ደግሞ ሳቁ መጣበት። አስቂኝ ትዕይንት ሆነበት። ሁለቱ ወጣቶችም ሳቃቸውን ተቆጣጥረውት ነው እንጂ ሊፈነዱ ደርሰዋል። አበዳችሁ ማለት ነው እንዴ? አለ ኮልቴ ሳቁን ለመሸፈን ከንፈሩን እየነከሰ። ማበድ ይነሰን፣ እድሜ ለአንተ፣ ጉድ አደረግከን ያሉ ወይዘሮ ወርቄ የብደት ልምምዳቸውን መተግበር ጀመሩ። እስቲ ቆይ ረጋ በሉ፣ እኔ ምን አደረግኳችሁ? ከዚህ በላይ ምን ታደርገን? አንተ ሰው አይደለም ጥራቅነ። እንደዚህ ክፉ ሰው ነህ እንዴ ኮልቴ? እኔ እኮ የመጣሁት እናንተኑ ለማዳን ነው። አሁንም ብትጠሉኝ በኋላ ታመሰግኑኛላችሁ። ግድ የለም አታታለን እባክህ። አሁን ወደምትወስድን ቦታ ውሰዱን። አንዴ እጃችሁ ውስጥ ገብተናል። ወዴት ነው የሚወስዱን? እኔ በበኩሌ ወደ ሐኪም ቤት መሄድ አለብኝ። አእምሮዬ ልክ አይደለም። አይዟችሁ፣ ወደ ሊና እንጂ ወዴትም አንወስዳችሁም። አራጣ አበዳሪውም ወደዚህ አይመጣም። አራታችሁንም አንድ ላይ ለማግኘት ስል ከጀርባ ሆኜ በአራጣ አበዳሪው በኩል ቀጠሮ ያስያዝኩት እኔ ነኝ አለና ኮልቴ ወደ ጭስቶ ፈልቀ እየተመለከተ ቀጠለ። አንተም ዛሬ ከቤት ወይም ከሰፈር እንዳትርቅ ከፋንትሽ አጭሬ ጋር ተመካክረን የፈጠርነው ዘሬ ነው። እንድታምኑኝ እፈልጋለሁ። ከጨዋታው ጀርባ ያለሁት እኔ ነኝ። ማናችሁንም ለመጉዳት ግን አይደለም። በዚህ ሰዓት ሁላችሁም እዚህ ቦታ ተሰብስባችሁ ማግኘት ነበረብኝ። ሁሉም ግራ በመጋባት አይነት አፍጠው ተመለከቱት። ብዙ ነገር ሊጠይቁት ቢፈልጉም ሐሳባቸውን አንጥረው ማውጣት አልቻሉም። በዝምታ ማዳመጡን መረጡ። ይህ የምልሰት ፕሮጀክት የመጀመሪያው ተልእኮ ነው አለና ኮልቴ የወርቅ ጥርሱን ብልጭ አድርጎ የሞቀ ፈገግታ መገባቸው። አሁንም አልገባቸውም ሌላ ግርታ። ትርጉሙንና ዝርዝሩን ወደ ሊና ስትሄዱ ትረዱታላችሁ። ከሞራል ኮሌጅ የተሰጠን የሥራ ድርሻ ነው። የዚህ ፕሮጀክት የሥራ ባልደረቦችንም ተዋወቋቸው። ቀድመን እንተዋወቃለን፣ ታውቁናላችሁ። በፊት የምንመጣው በጨለማ ጭንብላ ጥልቀን ነበር። ዛሬ ግን በብርሃን ዘንጠን መጣን። በፊት የሜርኩሪ ስኳዶች ነበር። ዛሬ ግን የሞራል ወታደሮች ሆነናል። ያኔ ረቂቁና ግዙፉ ነበር። ዛሬ ግን አሸብርና ገርመው ነን። ገንዘባችሁን 5 ሳንቲም ሳናጎድል ለህሊና አስረክበናል። ሁለታችንም የህሊና አገልጋዮች ሆነናል። በብደት ሙከራ ሲተራመሱ የቆዩት ሁሉ ጭጫሉ። ቤቱ ተመልሶ ጸጥ ረጭ አለ። ገንዘባቸው በህሊና እጅ የመገኘቱ ዜና ልባቸውን ከፈለላቸው። የመጡት ፖሊሶች ወይንም የጸጥታ ሰዎች ያለመሆናቸውን ማረጋገጣቸው ከብደት አፋፍ መልሳቸው። እኔ ምንም አልገባኝም። ሜርኩሪው እንደሆነ ወጥቷል። ሰዓቱን የራሱ መያዣ መሆኑን አረጋግጫለሁ። ልክ ኖት፣ ሜርኩሪው ቀድሞ ወጥቷል። የአወጣጦ ሚስጥር ህሊና ጋር ስትደርሱ ታውቁታላችሁ። ታዲያ ቀፎውን ወደኛ ልካችሁ መጫወቻ ያደረጋችሁን ለምንድን ነው? በህሊና ታዘን ነው። የሜርኩሪውን ሳጥን ልኮ ማጓጓቱ ምን ይጠቅማል ታዲያ? ደብዳቤ አይበቃም ነበር? በማለት አታ ላይ በተመሳሳይ ቀዝቃዛ ድምፅ ጣልቅ ገባ። በጥናት የተደረገ ነገር ነው። ባዶን ሳጥን ስታዩ ትርማችሁን ታወጣላችሁ። ሜርኩሪው መውጣቱን ታረጋግጣላችሁ። ሁለተኛ ስለ ሜርኩሪው አታስቡም። አሁን ይልቅ እንሂድ። እነ ህሊና እየጠበቁን ነው። ገንዘባችሁን እዚያው ታገኛላችሁ። የሜርኩሪ ጌታም እዚያው ነው። ዛሬ እሱን ብታዩት በጣም ትገረማላችሁ። ያ ገንዘብ የማይጠግበው ሰውዬ ልቤ ፍቅርን ካገኘ ሆዴ ኩርማን እንጀራ ይበቃዋል እያለ ነው። ሙሉ በሙሉ ተለውጧል። ጥሩ ገበሬ ለመሆን ተዘጋጅቷል። ምንድን ነው የምታወራው? ከሜርኩሪ ጌትነቱ ይልቅ ገበሬነቱ ተሻለን የምትለው? የማይመስል ነገር ለሚስት አትንገር አሉ። እውነቱን እጥላችኋለሁ፣ ሄዳችሁ ካላያችሁ አታምኑም። በሐሰት የፈረዱ ዳኞች፣ በጉቦ የወሰለቱ ባለሥልጣኖች፣ በስርቆት የከበሩ ነጋዴዎች፣ ቃለ መሃላቸውን ያፈረሱ ሐኪሞች፣ በቅጥፈት የተካኑ ጠበቆች፣ ስነ ምግባር የጎደላቸው ባለሙያዎች ሁሉ ወደ ሞራል ኮሌጅ እየመጡ ነው። ሌላው ቀርቶ በሚቀጥለው ምርጫ ህዝቡን ወክለው ለመወዳደር የተዘጋጁ ዕጩዎችም የሞራል ኮሌጅ የመጀመሪያ ተመራቂ ለመሆን ተመዝግበዋል። ማመን ያለ ማመን አልቻሉም። ነገር ግን ሁሉም ኮልቴ በሚመራቸው መንገድ ከመጓዝ ሌላ ምርጫ አልነበራቸውም። እንደ ታቦት አጅቦት ወጡ። እግረ መንገዳቸውንም ልብሳቸውን፣ ጫማቸውና ጸጉራቸውን አስተካከሉ። የሬንጅ ሮቨሯ የሶስተኛ ረድፍ ወንበር ከኋላ ተዘግቶ 8ቱንም ሰው ያዘች።
እና ጉዞ ወደ ህሊና። በቀድሞ ያጠናፍ ሰገድ መኖሪያ በአሁኑ የኮሌጅ ግቢ ውስጥ መጠነኛ ያቀባብል ስነ ስርዓት ተዘጋጅቷል። ለዝግጅቱ የተጠቀሙት ቦታ በተክሎች የተዋበው መናፈሻ ነው። ሻይ ቡና ለስላሳ መጠጦችና ብስኩቶች ቀርበዋል። ሊና የሀገር ባል ቀሚስና ነጠላ ለብሳ ግቢ ውስጥ ከወዲያ ወዲህ እየተንሳፈፈች የእንግዶቿን መምጣት ትጠባበቃለች። ያጠናፍ ሰገድ አንዴም በድምጽ አንዴም በፉጨት እያዜመ ኳል ኳሏ ይከተላታል። ጉርድ ሸሚዝና ካኪ ሱሪ ለብሷል። እንኳን ቆሜ ብቀበረም እኔ ያላንቺ አልኖርም። ትንሽ ቆይቶ ደግሞ ወደ ሌላ ዘፈን ተሸጋገረ። ሰሞኑን ዘፈን ዘፈን ይሏል። ከውስጡ ደስታ ይሰማዋል። እንደ ጎረምሳ በፉጨት ያንጎራጉራል። ሊናን ለማዝናናት ሲል ክራር፣ ማሲንቆ፣ በገና መጫወት ቢችል ይመኛል። ከመሙ ሰልድንም አትጠራጠሪ፣ ስጋዬ ላንቺው ነው ነፍሴም ለፈጣሪ። ሁለቱም የጥላውን ገሰሰ ዘፈኖች ነበሩ። የሰው ዘፈን አታበላሽ እባክህ፣ በፉጨት ማዜሙ ይሻላል በማለት ሊና ቀለደችበት። እሺ መቤቴ፣ ታዛዥ ነኝ። አንዲት አጭር ሴትዮም የሊና ፎቶ የታተመበትን ነጭ ካናቲራና ኮፍያ ከጂንስ ሱሪ ጋር አድርጋ የስጦታ አበባውን ይዛ በረንዳ ላይ ቆማ የእንግዶችን መምጣት በተጠንቀቅ ትጠብቃለች። የሬንጅ ሮቨሯ ጥሩምባ ከውጭ ሲሰማ ሽማግሌው ዘበኛ በፍጥነት በሩን ከፈቱ። መክብም ከቢሮ ወጥቶ አጥናፍ ሰገድና ሊና አጠገብ በረድፍ ቆመ። ሰዎቹ አንድ ባንድ ከመኪናዋ ከወረዱ በኋላ ጭሯ ሴትዮ እቅፍ አበባውን ይዛ በእድሜ ጠና ወደሚሉት ሰውዬ ተጠጋች። ኮሎኔል ዘርፍነ ባይዘጋጁበትም በደመ ነፍስ አበባውን ተቀብሏት ቡድኑን እየመሩ ወደ ህሊና ቀረቡ። እንኳን ደህና መጣችሁ በማለት መክብብና ህሊና አጥናፍ ሰገድ እየጨበጡ ተቀብሏቸው። ሌሎቹ ሁሉ ኮሎኔልን ተከትለው ሲሄዱ ችስተው ፈለቀ ብቻ እግሩን እየጎተተ ወደ ኋላ ቀርቶ ነበር። በመጨረሻ እንደውም ፍዝዝ ብሎ አጭሯን ሴትዮ እየተመለከተ ተገትሮ ቀረ። በፍጹም አይኑን ማመን አልቻለም። እና ጠጋበል እንጂ ያለች ፈንትሽ አጭር እየሳቀች፣ እውነት አንቺ ነሽ? ቤት በኩል መጣሽ ብሎ ከተጠመጠመባት በኋላ እንደተቃቀፉ ጠየቃት። እነግርሃለሁ፣ ቆይ መጀመሪያ ህሊናን ጨብጣት ብላ ወደ ሶስቱ መራቸው። ህሊና እንግዶቿን ወደ መናፈሻው ወስዳ ቦታ ቦታ ሲያስጫቸው ጣፋጭ ዛሬ ማጥናፍ ሰገድን በሰርቆት ማየቷን አላቆመችም። እርሟን ብታወጣም እንዲህ በቅርበት ስታየው ትዝቷ የተቀሰቀሰባት ይመስላል። ህልሟን በቀላሉ መርሳት አልቻለችም። ሌሎቹም ይህን መናፈሻ ስፍራ በደንብ ያስታውሱታል። አንድ ማታ የፍም ጥብስ በልተውበታል። አልኮል እንደ ውሃ እየተቀዳ ዋኝተውበታል። ኮልቴ አሸበርና ገረመው ምርኮኞቻቸውን ለህሊና ካስረከቡ በኋላ በፍጥነት ወደ ቢሮ ውስጥ ገብተው ልብሳቸውን ቀያይረው ተመለሱ። ልክ እንደ ፋንትሽ አጭሬ የህሊና ፎቶ የታተመበትን ካናተሪያና ኮፍያ ለብሷል። ኮልቴ ተጨማሪ ኮፍያዎችና ካናተሪያዎችን በእጁ ይዟል። አሸብርና ገረመው ደግሞ አንድ ማታ የዘረፉትን አነስተኛ የገንዘብ ሻንጣ ይዟል። ሆነ ብለው ቀላሉን ሻንጣ የያዙት ለሁለት ነው። የኮሎኔል የወይዘሮ ወርቄ የጣፋጭና አታላይ አይኖች በሙሉ የገንዘብ ሻንጣው ላይ ያረፉ። እውነት ገንዘባችንን ሊመልሱልን ይሆን ወይንስ እንደ ሜርኩሪ ሳጥን ባዶ ሻንጣ ሊያስረክቡን ይሆን? የሁሉም ልብ ይህን እየጠየቀ በከፍተኛ ደረጃ መምታቱን ቀጠለ። ትንፋሻቸውን ውጠው ጨጫሉ። ወይዘሮ ወርቄ እንደውም ልባቸው እንዳያፈተልክ የፈሩ ይመስል ደረታቸውን በአንድ እጃቸው ደገፉ። አንተ ችስታና ወዲህ ብሎ ኮልቴ አንድ ካናተራና ኮፍያ ከሰጠው በኋላ ለምልሰት ፕሮጀክት ታጭታል፣ ዛሬ ጀምሮ አባላችን ሆናል፣ ሂድና ከፋንተሻ ጭሬ ጋር ተቀላቀል አለው። ችስተው ምኑንም ሳያውቅ በደመ ነፍስ ከላይ የለበሰውን አውልቆ ካናቴራና ኮፍያውን ካጠለቀ በኋላ ፋንትሻ አጠገብ ቆመ። ጥያቄውንም እንደገና ለመሰንዘር ተመቸው። አትነግርኝም ፋንትዬ? ኧረ እነግርሃለሁ ወዴ። ምን መሰለህ፣ አንተ ተረብሸ ለመጥፋት ካሰብኩት ጀምሮ እኔ እንቅልፍ አጣሁ። ኮልቴን እንደምንም ፈልጌ አግኝቼው ነገርኩት። ህሊናን እንዲያማልድን ተማጸንኩት። ወዲያው ወስዶ ከህሊና ጋር አስተዋውቀኝ። ስቀርባት በጣም ወደድኳት። ከርቀት እንደፈሯት አይደለችም። ታሪካችንን አስተዛዝኜ ካጫወትኳት በኋላ ለሁለታችንም ስራ ብትሰጭን እኮ እኔና ፈለቀ ተጋብተን መኖር እንችላለን ብዬ በድፍረት ጠየቅኳት።
ساكتشبينينا يمسات أشو سرانكو إلينيم نغرغن سراون عبر مفتران چلالن هالتشين تنش كاتن ناچينينا ميستر متبق كاستمارة چيبوالا كاشبر ناغرموغار يملتسات پروجيكت يتوالو غوست اند سرام الدبتشين چستو بمقرم چنقلاتون ينك انك اقوات ترات اندي تاس جلو شينو اللو سات نغرين كو يشفان تيي اندالن ناغر تاس جيينو افلقي يبودن سراچن اندي ساكاني ميستر متبق نبربين بتك أيه سو منكر زاري ودزي ندمت متون ناند من الجنا يرجع تاني أنا برك أنتم كنيا كارن دت سارا بالباتشني أتجنا كرمنو أون سرتان منورن جلالنا ليه متي باك ما تجنو أو اللي نايم كره تجينا كار أكمل ماوكن نال ما دك مت تاتارنو تانكرن كسران نات روتيت كاس مزجبن ورشان نام برتا تجند من ناقني ما غوثان كرونيا أيزو إن ناتن مور قستة كفلاله نان إن نانش من الجبال لنا አትጠራጠር መጀመሪያ ግን ሁለታችንም ይሄንን ካናተራና ኮፍያ አድርገን ወደ ጌሾ ሆቴልና አካባቢ እንሄዳለን ከእንግዲህ ደሞ እዚያም እናደርጋለን አንደኛ ጭር የሚለውን ስም ካምሯቸው እንዲያውጡልኝ ፈልጋለሁ ሁለተኛ በማፍቀር የሳቁብኝ ሁሉ ያችን ወላቃሮ ጊት ጨምሮ በዚህ መልክ እንዲያውኝ ፈልጋለሁ የሞራል መቤቷን ፎቶ ደረቴ ላይ ያሳየው በመሃላቸው አልፋለሁ ሰርጌንም እንደመጠራቸው ነግራቸዋለሁ ለተበቀያቸው ነው አይደለም አራ ያለ መሆን ያለው አትነፍስ ግድ ለመናገር ተነሱ ድምጹን እየሳለ የሁሉንም ስሜት ባይስብ ኖሮ የፈለቀና ፋንተሽ ሹክሹክታ ማለቅ ያልነበረውም አሁን ሁላችንም ያለነው ህሊና ፊት ነው ነውቱም መናገር አለብን ከእንግዲህ የምንደባበቀው ነገር አይኖርም ኖ የሜርኩሪዮም ሚስተር ለነግራችሁ ነው ነኮሎኔል ብቻ ሳይሆኑ ቀድሞ የሜርኩሪዮን አወጣጥ ሚስተር የሰሙትም እንዳዲስ በስሜት ማዳመጥ ጀመሩ አትነፍስ ግድ መጀመሪያ ወደ ኮሎኔል ዘርፍነህ አተኩሩ ጀነራል ጮቄን ያስታውሳቸዋል ሲል ጠየቃቸው አዎ አሉ ኮሎኔል በጣም እየደነገጡ የሥራ አለቃየም ወራጀም ነበሩ የመንግስት ለውጥ እንደተደረገ ብዙም ሳይቆይ የሰር ቤት ውስጥ ሞቷል ከመሞታቸው ወይንም ከመታሰራቸው በፊት ግን የሜርኩሪዮን ሚስተር ለሚያምኑት ልጃቸው ነግረውት ነበር አትነፍስ ግድ በረጅሙ ተነፈሰ ኮሎኔል ድንገት ለባሰምጣቸው መላ ሰውነታቸው ረጥቦ ውሃ የሆነ መስላቸው ጆሮአቸው ግን መስማቱን አላቋረጠም አጥናፍ ሰገድ ቀጠለ የጀነራሉ ልጅ ገናናው ጮቄ ይባላል ዛት የላሰ ጮሌ ልጅ ነበር ከኔ ጋር ለተወሰነ ጊዜ ኮንትሮባንድ ንግድ አብረን ሰርተናል አባቱ ከሞቱ በኋላ የሜርኩሪዮን ሚስተር ነግሮኝ አብረን የምናወጣበትንና የምንጠቀበትን መንገድ ማመቻቸት ጀመር ይሄ ሆኖ የዛሬ 8 ዓመት ገደማ ነው በዚያን ጊዜ ሜርኩሪዮ የሚገኙበት ግቢ ውስጥ በአዲሱ መንግስት አዲሱም ተመድቦ ነበር እንደምንም ቀርበን አግባባ ነው አላስቸገረንም በድርሻው ላይ ትንሽ ተደራድረን የሽያጩን አንድ አራተኛ ልንሰጠው ተስማማን አዲሱ ሹም እዚያ ግቢ ውስጥ እንደፈለገው ማዘዝ ይችል ነበር ገና ነው ካባቱ ያገኘው መረጃ በዝርዝር ሰጥቶት ሜርኩሪዮን ያለምንም ችግር አስወጣልን ጉድጓዱን በሚስጥር ቆፍረው ሜርኩሪዮን ላወጡለት ታማኝ ወታደሮችም የተወሰነ ገንዘብ እንደመደበላቸው ነግሮናል እና ገናናው ውጭ ሀገር ሜርኩሪዮን የሚቀበሉን ሰዎች አዘጋጀን ቀድሞ በህገወጥ ንግዶች የምናውቃቸው ዓለም አቀፍ ደላሎች ነበሩን ሜርኩሪዮን ከሀገር በማስወጣቱን በኩል አዲሱ ሹም ረዳን ኬንያ ናይሮቢ አንድ ትልቅ ሆቴል ውስጥ ውሉን ጨርሰን ገንዘባችንን ወሰድን አዲሱ ሹምም ለስራ ጉዳይ አስመስሎ ኬንያ ድረስ መጥቶ ድርሻውን ይዞ ተመለሰ ከውጭ ቀሪ በድምሩ ያተረፍነውና የተከፋፈልነው 16 ሚሊዮን ብር ብቻ ነው አሁን እየተጋነነ እንደሚወራው የሜርኩሪ ዋጋ አይደለም እኔ ከዛ ጊዜ ጀምሮ ውስጥ ውስጡን የሜርኩሪ ጌታ የሚል ስም ወጣልኝ ሚስትሩ ቤት በኩል እንዳፈተለከ አላውቅም ገናናው ጮቄ ግን ወደ ሀገሩ አልተመለሰም በዛው አሜሪካን ሀገር ገብቶ ቀረ ሌሎቹ የጀነራል ቤተሰቦችም ቀስ በቀስ ወጥተው በአሁኑ ጊዜ አሜሪካን ሀገር ተንደላቀው በመኖር ላይ ይገኛሉ አንቺ አሜሪካ ስንቱን ጉድ ይዘሻል እያለ መክብ በልቡ አጉተመተመ የሚገርማችሁ ግን ከዚያ ጊዜ በኋላ ስለ ሜርኩሪ ሲወራ እንጂ ሲገኝ አይቻለውም ሌሎች በሌላ በኩል አግኝተው ሊሆን ይችላል በኔ በኩል ካሁን ጋር 3 ጊዜ ያህል የተሞከረ ግን ከመኞትና ከወሪ ያለፈ አይደለም በተለይ ኮሎኔል ዘርፍነህን የግብዣው ለት ባካል ካየዋቸው በኋላ በከንቱ የሚደክሙት ባለቀለት ሜርኩሪ ላይ መሆኑን አረጋግጡ ምክንያቱም ቀድሞ ከጀነራሉ ጋር ሜርኩሪ የወጣበት ግቢ ውስጥ አብረው እንደሚሰሩ አውቃለሁ ይሁንና በልብ እየሳኩ ማስጨረስ ነበርብኝ አሁን በመጨረሻ ከሊና ጋር ተመካክረን ያን የሜርኩሪ የታሸገበትን የሚመስል ሳጥን አሰርተን ላክንላችሁ ፍርማችሁን እንድታወጡ ያደረግነው ዘዴ ነው
ለመሆኑ ሜርኩሪውን ያስወጣላችሁ ሹም አሁን የት ነው ያለው? በማለት አጠለይ በቁጭት እየተንገበገበ ጠየቀ። እዚሁ ሀገር ነው። ከስልጣኑ ቢወርድም ኑሮ ስለተደላደለ በመቾት እየኖረ ነው። እስከ ቅርብ ጊዜ ድረስ ሚስጥራዊ የትርፍ ስራዎችን አብረን ስንሰራ ቆይተናል። ስሙን ለህሊና ነግራታለሁ። ምናልባት አንድ ቀን ወደዚህ ሞራል ኮሌጅ ታመጣ ይሆናል። አትጠራጠር፣ ይመጣል። እለች ህሊና በኩራት። ኮሎኔል የመደንዘዝ አይነት ስሜት ስለተሰማቸው ምንም መተንፈስ አልቻሉም። በጀነራል ጮቁ መቀደማቸው ክፉኛ ዘኑ። ሚስታቸውም በወቀሳና ቁጭት አስተያየት የጎረጥ እያዩቸው ነበር። ኩልቴ የሜርኩሪውን ሚስጥር የሚሰማው ለሁለተኛ ጊዜ ቢሆንም የቀድሞ መጃጃሉ አስገርሞት በራሱ ላይ በአዲስ ስሜት ሳቀ። ምን ነው አልዋጥ ናፍሰገድ? ወደ ኋላ ሳስበው ገርሞኝ ነዋ። እኔንም እንዲሁ ነበር የምታደክመኝ ማለት ነው። የፈረንጅ ሬሳና የቀዶ ጥገና ሐኪም ሳፈላልግ በኮሚሽን የማገኘውን 4 ሚሊዮን ብር በሐሳቤ ስቆጥር እንቅልፍ አጥቼ ስሯሯጥ ልብ እንዴት እንደዚህ ጨከነብኝ? የሥራዬ ጸባይ ሆኖ እንጂ ባንተ ላይ ለመጨከም ብዬ አይደለም። ለሜርኩሪ ጓጉቶ የመጣውን ሁሉ ማስተናገድ ነበረብኝ። አንተ ደግሞ በተለይ ከህሊና ጋር እንድታስተዋውቀኝና እንድትላላከኝ በሜርኩሪው ተስፋ አብረኝ እንድትቆይ ፈልጌ ነው። ያ ሚስጥር ለማንም የማይነገር አብረኝ የሚቀበር ነበር። ለመናዘዝ የበቃሁት ህሊና ፊት በመቅረቤ ብቻ ነው። ጉደኛ ሰው ነህ ብሎ ኮልቴ በራሱ ላይ መሳቁን ቀጠለ። እንግዲህ ሚስጥሩ ይሄ ነው አለ አጥናፍ ሰገድ ወደ ርዕሱ መደምደሚያ እያመጣ። በእኔ በኩል ከሜርኩሪ ያገኘሁትን ገንዘብና ያላግባብ ያፈራሁትን ንብረት ለህሊና አስረክቤያለሁ። ለዓላማዋ ማስፈጸሚያ እንድታውለው አድርጌያለሁ። ወደፊት የሚጠብቀኝን ፍርዱን ለመቀበል ተዘጋጅቻለሁ። ከእናንተ የተዘረፈው ገንዘብም ይኸው 5 ሳንቲም ሳይጎድል ከነሻንጣው ተመልሶላችኋል። ፍላጎታችሁ ከሆነ የሽርካ ኩባንያ ከፍተን በህጋዊ ንግድ ውስጥ አብረን እንሰራለን። ሽብርና ገረመው ሻንጣውን ካስረከቧቸው በኋላ ገንዘቡን ቁጠሩት አሏቸው። አራቱ በላስቲክ የታሰሩትን ብሮች ተከፋፍለው እጆቻቸው እየተንቀጠቀጡ ቆጠሩ። የገንዘባቸውን መመለስ በፍጹም ማመን አልቻሉም። ትክክል ነው አለት ላይ የሁሉንም ደምሮ። መልካም፣ ብሮን ይዛችሁ መሄድ የሚያሰኛችሁ ከሆነ ልናጅባችሁ ፈቃደኞች ነን አላችሁ አሸብር አላችሁ አሸብር። አዎ ይሻላል አሉ ወይዘሮ ወርቄ ትንፋሻቸው ተመልሶ የብሩን ሻንጣ ጥብቅ አድርገው እንዲያጽቡ። ኮልቴ የህሊና ፎቶ የታተመበትን ካናቴራዎችና ኮፍያዎች ለአራቱም በየተራ ሰጣቸው። ኮፍያዎቹን በይሉኝታ ጠልቁ፣ ካናቴራዎቹን ግን በእጃቸው እንዲያዙ ቀሩ። ኮታቸውንና ሸሚዛቸውን ወይም ሹራባቸውን ሰዎች ፊት ማውለቁ ለጊዜው አስፈርቷቸው ይሆናል። ካናቴራውንም ሆነ ኮፍያውን ለማድረግ አትገደዱም ያለቻቸው ህሊና ስሜታቸው ገብቷት አብራችሁ እንድትጓዙ እንጋብዛችኋለን እንጂ እናስገድዳችሁም። ምርጫው የእናንተ ነው። እንድናስብበት ጊዜ ይሰጠን። እለት ተለይ በተለመደ የብልጠት ዘይቤው አይኖቹን እያቁለጨለጨ ይቻላል አለችው። ኮልቴ ደግሞ አንድ ነገር መናገር ስለፈለገ አፉን እየጠራረገ አስቀድሞ የወርቅ ጥርሱን ብልጭ አደረገ። በጨዋታው ከመካከላችን የተጎዳ ሰው ያለ አይመስለኝም። ግሩም ጨዋታ ነበር። ይህ ሁሉ የመክብብና የህሊና ጥበብ ውጤት ነው። እንዳመሰግናቸው ይፈቀድልኝ። የጥበብ መሰረቱም ትምህርት ነው። እድሜ ሳይገድበን ሁላችንም መማር ያለብን ይመስለኛል። ያው የተማረ ሰውና የታጠበ ብርጭቆ ምንጊዜም ቢሆን ፈላጊ አያጣም በማለት አጥናፍ ሰገድም ድጋፉን ሰጠ። መክብብ በተለይ የመጨረሻዋን አረግ ሲሰማ ጆሮውን ማመን አቃተው። እሱ የሚያስታውሰው ከስር ዲግሪ አንድ ግሮሰሪ የሚለውን አደንቋሪ መፈክር ነበር። አሁን በእርግጥ የዚያ መፈክር ዘመን ማክተሙ ይሆን እያላሰበ ይህን ለማሰብም ሆነ ለመመራመር ግን ኮልቴ ፋታ አልሰጠውም። ሌላ ጥያቄ አቀረበ። ህሊና እስካሁን የደበቀችን አንድ ነገር አለ። እኔ ወዴን ቆርጦኝ መሞቴ ነው። ምን? አለች ህሊና ጥያቄውን እየገመተች። ስውሩ ባለስልጣን የጸጥታና ደህንነት አዛዡም ያለ መሆኑንም በቅርቡ ስላረጋገጠ በእርግጥም ይህንን ጉዳይ የማወቁ ጥማት ለቆበት ነበር። ይልቃል በፍርዱ ማን ነው? እኔ ራሴ ነኝ ያለችው ህሊና በፈገግታ። መክብብ ቀድሞ ያወቀው ነገር በመሆኑ አልተገረመም። ሌሎቹ ግን በግርታ ፈጠጡ። አንቺ ደግሞ ወንድ ሆንሽ እንዴ አለት ኮልቴ የቀለደችበት መስሎት። በወንዴ ስም ብጠራ ምን አለበት? እመነኝ፣ እውነቴን ነው። ሌላ ባለስልጣን እንዳታስብ። ያንተን ጉጉት ተንተርሼ ለራሴ የፈጠርኩት ስም ነው። ይሄ ደግሞ ለኮልቴ
ሁለተኛው መጃጃል ሆኖ ስለተሰመው በፈገግታ ጸጉሩን አከካከክ ያደረገ እስካሁን የማውቀው ወይዘሪት ኢትዮጵያ የሞራል መብት ሊና ታደሰ የሚሉትን ስሞችሽን ነበር። ይልቃል በፍርዱ አራተኛው ስምሽ መሆኑ ነው። ተከክል ኮሎኔል ዘርፈነ በዚህ አይነት ድንገት ተነስተው ከመናፈሻው ወጡና ወደ ቤቱ በረንዳ አካባቢ ሄዱ። ከራሳቸው የውስጥ ስሜት ጋር ሲታገሉ ቆይተው ነበር። ያ ስሜት ፈንቅሏቸው ነው ከመናፈሻው ይሸሹት። ምሳቸው ጠርጥረው ተከተሏቸው። አሁንም የገንዘብ ሻንጣውን ከጃቸው አለዩትም። ኮሎኔል ጀርባቸውን ለመናፈሻው ሰጥተው ሲያለቅሱ ደረሱባቸው። ባቸውን በባህር እየጠረጉ ያለቅሳሉ። ምን ነው ዘርፈነ? ሜርኩሪውን ባናገኘም ገንዘባችን ተመልሶልናል። አሁን ማዘኑ ምንም አይጠቅምም። በቃ እንዲያመልጦናል። እግዚአብሔርን ማማረር አይገባም እያሉ ሚስታቸው አባብሏቸው። ለሜርኩሪየም ማለቅስ መስሎሽ ነው እንዴ? እሳ ለሱ አይደለም። እነዚያ በግፍ የተገደሉት ሁለት ወታደሮች ታውሰው ነው። በል በቃ ዝም በል። ሌላ ሰው እንዳይሰማ ወይ ቀድሞውኑ ባላደረከው። አሁን ብታለቅስ ምን ዋጋ አለው? አልችልም ወርቄ፣ ዝም ማለት አልችልም አሉ ኮሎኔል እንደ ህፃን ልጅ እየነፈረቁ። ታዲያ ምን ልትሆን ነው? ምን እንደምሆን አላውቅም። በቃ ከዚህ እንደወጣን የነፍስ አባታችን ጋር እንሄዳለን። ለእሳቸው ትናዘዛለን። እሳ ተገባለህ። እሳቸው ግፋ ቢል መቶ ስገድን የሚሉኝ ምንም አይረዱኝ። የኔ ኃጢአት በንስሐና በስግደት የሚወራረድ አይደለም፣ አይመስለኝምም። ታዲያ ምን ትሆን አሉ ወይዘሮ ወርቄ እንደገና መቆጣት እየጀመራቸው። እጄን ለፖሊስ መስጠት ነው የሚሻለኝ። ቀድሜ ፍርድ ቤት መቅረብ አለብኝ። ይዋ ሊደር እንጂ ሚስጥሩ መውጣቱ አይቀርም። ያብድሃል መሰለኝ። አላብድኩም ወርቄ፣ በጣም ጤነኛ ነኝ። ለማንኛውም አሁን ገንዘባችንን ይዘን ወደ ቤታችን ንግባ። ብትታሰር እንኳን ስንቅ ማቀቢያ ይሆነኛል። ኮልቴ ሊጠራቸው ሲመጣ የኮሎኔልን ለቅሶ ተመለከተ። አፍሮ ወደ ኋላው አልተመለሰም። ይልቁንም ለሜርኩሪ የሚያለቅሱ መስሎት በውዱ ሳቀባቸው። ኑ እንጂ ኬክ ለመቁረስ እየጠበቅናችሁ እኮ ነው አላቸው። ኮሎኔል አይኖቻቸውን ጠራርገውና ፊታቸውን በመሐረባቸው አድርቀው ከሚስታቸው ጋር ወደ መናፈሻው ተመለሱ። ምክብና ሊና ለመጀመሪያ የምልሰት ፕሮጀክት መሳካት ኬኩን ቆረሱ። ለስላሳ መጠጦች ለሁሉም ታደሉ። ህሊና በልቧ ይዛ የቆየችውን ነገር ለመናገር ተነሳች። እንግዲህ ቅድመ ዝግጅታችንን እስከ መስከረም የምናጠናቅቅ ይመስለኛል። አትጠራጠሪ፣ እናጠናቅቃለን አላት ምክብ የቀሩትን አራት ወራት በአእምሮ እያሰላ። የኮሌጅን መክፈቻ በዓል አዲስ ዓመት መግቢያ መስከረም ላይ ብናደርገው የሚል ሀሳብ አለኝ። ይቻላል አለ ምክብ። ሌሎቹም መስማማታቸውን በጭብጭባ ገለጹ። የመክፈቻው ዕለት ድርብ በዓል እንድናደርግ እፈልጋለሁ አለችና ህሊና ወደ አጥናፍ ሰገድ በፈገግታ ተመለከተች። ምን አልሽ ህሊና? በመክፈቻው ዕለት እኔ እናንተም የጋብቻ ቀለበት እናስራለን። በመናፈሻው ውስጥ ያሉ ጆሮዎች ሁሉ ተቀሰሩ። የብዙዎቹ አይኖች ህሊናን እየለመኑ እስቲ ያልሽውን ድገሚው የሚሉ ይመስላሉ። ብዙ ፊቶች በደስታ ብርሃን እየወዙ ሲሄዱ ይታዩ ጀመር። በተለይ መክብብ ስሜቱን መቆጣጠር አልቻለም። ሊናና ጥናፍ ሰገድ እየተቀራረቡና እየተፋቀሩ መምጣታቸውን በየቀኑ ቢመለከትም የቀለበት ቀኑ መቆረጡና ይህችን ቃል ከህሊና አፍ በይፋ መስማቱ ልዩ ደስታ ሰጠው። እንደ ራሱ ቆማ እንዳትቀርበት ልቡ ውስጥ ያቆየው ስጋት ባንዴ ተቀረፈለት። ከመቀመጫው ተነስቶ እንደ ህፃን ልጅ በደስታ እየፈነደቀ ታዲያ ይህን አይነት የምስራች የምትነግሪን እንዲህ በሻይ ቡና ነው እንዴ? ጠላ ተጠምቆ ጠጅ ተጥሎ ፍሪዳ ታርዶ ነው እንጂ። ግብዣውን የቀለበት ዕለት እናደርጓለን ብዬ ነው አጎቴ። ቃል በገባውልሽ መሰረት የዛን ዕለት እኔም ክረባት አስራለሁ። እኔ ደግሞ በክረባት እንድትታነቅ አልፈልግም። ነጭ የሀገር ልብስ ለብሰህ ጭራህን እየነሰነስክ እንድትድረኝ ነው የምፈልገው። ግድ የለም፣ ፍላጎትሽን ሁሉ እከተላለሁ። አጥናፍ ሰገድ ስሜቱን መግለጽ አልቻለም። ከሊና አንደበት የሰማው የምስራች አስደንጋጭ መርዶ የሆነበት ይመስል በዝምታ ፍቶ ቀረ። ባለጉዳይነቱን ረስቶ እንደ ታዛቢ የህሊናና አጎቷን እንቅስቃሴ ይመለከት ጀምር። ገና ከጅምሩ ተጠግቶ ለዚህ ያደረሰውን አጎቷን ማመስገን ፈልጓል። ህሊናን ራሷን ማመስገን ፈልጓል። ድንገተኛ ደስታው የፈጠረበት ድንጋጤ ግን አፉን ለጎመው።
من نوز مالك أطنافي؟ قابت جون عرف لكم مندي؟ إلي تشولينا بفققتا يقربتشو أرسم من يوكو يوت نغرن أم بيتي أم سيدر سقنو نتال مسلالي سميتين مغلس كاكم بلي ونبين كمالتو بينو تشمولو مباقتم ماله اسك زاري الكسالي بكهال زاري مساكين وربهال يلك لقابت شو تزغاج ميزيو تشين ما زغاج ያለችው ቀለል እንዲለው የተዝናናች አይኖቹን በጣቶቹ ተረግተረግ አድርጎ ወደ ኮልቴ ወደ አሸብርና ወደ ገረመው በየተራ እየተመለከተ የውም ይዚዎቹ አጠገቤ ናቸው ሌላ ሰው ፍለጋ ወዴት እየሄዳለው ብለሽ ነው በኮልቴና በሁለቱ ወጣቶች ልብ ውስጥ የተፈጠረው የስሜት ንዝረት የተገለጸው በደስታ በሚቆለጨለጡ አይኖቻቸው ብቻ ነው ማንንም ምንም መተንፈስ አልቻለም የኮልቴ ምላስ እንኳን بدستا تقولم مما نتنفس قد بغزوف كومنو تنستو ودهلينا يتسابه تتنقا منا في شوز الترجال يمي كاتلون تريت لمايت عينو تشلو بغو قد تقول قلو وطو لنا مراسوان على ششتشم ندام متعطو تكبرتشو بولت تجوتشو تبك قادر قاكفات تلالك وباينو تشوان بتعم بكربت ተመልከታቸው ድሩ ያስፈሩት ነበር አሁን ግን ደስ አሉት ፍቅር ጋብዙት እና ግንባሯ ላይ ሳማት የጣፋጭ አይኖች ተንቀጠቀጡ ትዕይንቱ ያጭበረበራቸው ይመስል ቅንድቦቿ ሁሉ ክፉኛ ተርገበገቡ አይኖቿን ጨፈን አድርጋ ስትገልጣቸው እንባ ቀረሩዋል አታላይ እንዴት እንዳያት አይታወቅም سميتو عقبتوت بكستا تتنقات عايزوش بكا طافي استيتوين لالكسبت عالكشيو تقلن بلا قفت ترجو ركي كاشارا تفت سما ودي سغنت ميريا بيت سابوج نو ረቂቅ አሻራ የተሰኘው የትረካ ስራችን ባደመጣችሁት በተከታተላችሁት መልኩ ቀርበላችሁ እንዳያችሁት እንደሰማችሁትም ተፈጸመ እንዴት አገኛችሁት እንደወደዳችሁት እንደተደሰታችሁበት ጊዜያችሁን እንዳሳለፋችሁበት ባለሙሉ ተስፋ ነኝ የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አደረኩ ከደራሲ ሲሳይ ንጉሱ መጻፎች ውስጥ ከዚህ ቀደም ግርዶችንና ሰመመንን አቀርበንላችሁ ወዳችሁት እንደነበረ ባለሙሉ ተስፋ ነኝ ዛሬ ደግሞ ፍጻሜ ያገኘውን ረቂቅ አሻራን አደመጣችሁ ተከታተላችሁት መጽሐፉን ከዚህ ቀደም አንብባችሁት ወዳችሁት ሊሆን ይችላል ነገር ግን እኔ ሳቀርብላችሁ ያንዳንዱን ገጽባሪ በመትፈልጉት መልክ ቀርጬላችሁ አቅርቤላችሁ ካልሆነ ያጎደልኩት ነገር ካለ ከጉልበቴ በርከክ ብዬ ከወገቤ ጎንበስ ብዬ ይቅርታ ለማለት ጠይቃለሁ እንደው ግን ጥንካሬም ካለ ንገሩን የኮሜንት መስጫው ላይ አስቀምጡልን ስተተም ካለ ያነኑ ደግማችሁ ለተነግሩት ትችላላችሁ ደራሲው ሲሳይ ንጉሱን በእናንተ በሰገነት ሚዲያ አድማጭ ተከታታዮቻችን ስም ከልብ እናመሰግናለን ኑርልን ለማለት እንወዳለን በቀጣይ በሌላ ስራ እንገናኛለን መልክታለን ከመጨረሳችን በፊት ማይታችሁ መመልከታችሁ ላልቀረ ያንዳንዱን ቪዲዮ ላይክ አድርጉልን የናንተ ላይክ ለኛ ጠቃሚ ነውና እባካችሁ ላይክ ማድረጉን አሁንም አትርሱ ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን በቀጣይ በሌላ ስራ እንገናኛለን አብራችሁን ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው ኑሩልን ክብሩልን ለማለት እንወዳለን ሰላም